ማስተዋል ከተወና እና ከማስተዋቂያ ውጪ የምትሰራው ስራ አብዛኞቹ የኢትዮጵያ ተዋንያን ሴቶች ብቻ ሳይሆኑ ወንዶችም ጭምር ሀብታም የትዳር አጋር እንዲኖራቸው ደፋቀና ማለትን እንጂ ተጨማሪ ስራን ምርጫቸው አያደርጉትም። ይህ ሀብታሞችን በማሳደድና ሚስት ወይም ባል በማድረግ የሚገኘው የተንደላቀቀ የኑሮ ደረጃ የአብዛኞቹ አርቲስቶች ህልም ይመስላል። ነገር ግን ይህ አመለካከት ሁሉንም አይወክልም። ለምሳሌ እንስቱ አርቲስት ማስተዋል ወንዶሰን ከተወናው ውጪ ከአንድ የቢዝነስ አጋሯ ጋር በመሆን የጂፕሰን ቦርድ ድርጅት ከፍታለች። በዚህም ድርጅት በቅርቡ በጦርነት ምክንያት ሀገራቸውን ለቀው ወደ ኢትዮጵያ የተሰደዱ ሶሪያዊ ባለሙያዎችን በመቅጠር ለአይን የሚማርኩ የጂፕሰን ቦርዶችን በተለያዩ ህንፃዎች ውስጥ በመስራት ላይ ትገኛለች። ይህም ቀላል የሚባል ቢዝነስ አይደለም። ምክንያቱም ይህች አርቲስት ገና ወጣት ከመሆኗም አንፃር ይህን ሀሳብ አስባ ከራሷም ተርፋ ለሌሎች ስደተኞችም ጭምር የስራ እድልን እስከ መፍጠር የደረሰች እንስት ናት። እናም ይህን የጂፕሰን ቦርድ ኩባንያ በተለያዩ የማህበራዊ ገጾቿም በማስተዋወቅና ከፍተኛ የገበያ ትስስርን በመፍጠር እየተንቀሳቀሰችም ትገኛለች። ማስተዋል ወንዶሰን ወደ ፊልም ሙያው ለመግባት የተጠቀመችው ጾታዊ ሁኔታዋን አልነበረም። ከዛ ይልቅ የሆነ ቀን የተወና ትምህርት ቤት የማስተዋቂያ ፍላየር ወረቀት በየመንገዱ ሲያድል የማስተዋል እህት ድንገት ፍላየሩን ይዛ ወደ ቤት መጣችና የእህቷን የተወና ፍላጎት ስለምታውቅ ሰጠቻት። እናም በዚህን ጊዜ ማስተዋል የተወና ትምህርት ቤት ሳይሆን ተዋናይ ፈልገው ሊያሰሩ መሰላትና ከእናቷ ጋር ተያይዘው አድራሻውን ተከትለው ሄዱ። በዚህ ጊዜ ነበር የተወና ትምህርት ቤት መሆኑን ያየችው። ታዲያ በእናቷ ገፋፊነት ተመዝግባ የተወና ትምህርቱን ተከታተለች። ከዛ በኋላ ነበር የተወናውን ዓለም የተቀላቀለችው። ወደ ተወናው ዓለም ከመግባቷ በፊት የገጠማት ችግር እንደ እኛ ባሉ ደሃ ሀገራት የልጅነት ህልማችንን ማሳካት እጅግ ከባድ ከመሆኑ የተነሳ ከፍተኛ እልህ አስጨራሽ ትግልም የሚጠይቅ ነው። እናም ይህችም አርቲስት እንደማንኛውም ኢትዮጵያዊ ብዙ እክል እንደገጠማት በራሷ አንደበት ስትናገር ተስተውላለች። በዚህም መሰረት ሴት ከመሆኗም አኳያ ከእለታት በአንዱ ቀን ለተወና ካላት ጉጉት የተነሳ በአንድ ዳይሬክተር ግብዣ እስከ ሐዋሳ ድረስ ሄዳለች። በሄደችበት ጊዜ ይህ ዳይሬክተር በሌሎች ሴቶች እንደለመደው ጾታዊ ጥያቄ ይሰነዝርላታል። እርሷም አሻፈረኝ፣ እኔ ፊልም ለመስራት ስላላችሁኝ መጣሁኝ እንጂ እንደዚህ አይነት ነገር አልፈልግም ትለዋለች። እርሱም በምላሹ በዚህ ባህሪሽ መቼም ፊልም አትሰሪ በማለት ምንም ሳያሰራት እንዲሁ እየተመለሱ መንገድ ላይ ይህን ጉድማ ፈጣሪ አድርሶኝ የሆነ ኢንተርቪው ላይ አወራዋለሁ ትለዋለች። እርሱም በአጸፋው እኮ አንቺ ለኢንተርቪው ደርሰሽ ይላታል። ታዲያ ፈጣሪ ጥሎ አይጥልም ትላለች ማስተዋል። የተሰረቀባት የኢንስታግራም ገጽ። በዓለም አቀፍ ደረጃ የአብዛኛው ዝነኛ ሰው የገቢ እና የማስታወቂያ ድልድይ የሆነው ኢንስታግራም አሁን ለሀገራችንም ዝነኞች ጥሩ የገንዘብ ምንጭ የሆነ መጥቷል። ታዲያ ማስተዋል ያኔ ገና ዝናውን በመርገጥ ላይ ሳለች የኢንስታግራም ገጿ ከ320,000 ተከታዮቿ ጋር ወድሞ ነበር። ይህ የሆነው የተላከላትን ኢሜይል ከፍታ ፓስወርዷን በማስገባቷ ብቻ ነበር። እናም አዲስ አካውንት ከፍቶ እነዚህን ፎሎወሮች መመለስ ምን ያህል ከባድ እንደሆነ ለእናንተ አልነግራችሁም። ታዲያ አካውንቷን ክራክ ያደረጉባት ወይም የሰረቁባት ሰዎች የእርሷን ውድቀት የሚፈልጉ ሳይሆኑ ገንዘብ ፈላጊዎች በመሆናቸው ገንዘብ ስጪንና አካውንትሽን እንመልስልሻለን በማለት ጠየቋት። በመሆኑም እርሷ ይህን አካውንት በምንም አትቀይረውምና የተባለችውን ገንዘብ ምንም ሳታቅማማ ከፍላ አካውንቷን ተቀብላለች።